እንደ ሀገር ሰፋፊና ለኢንቨስትመንት ምቹ መሬቶች መገኛ እንደሆነ የሚነገርለት የጋምቤላ ክልል ተፈጥሮ የለገሰችውን ይህን ጸጋ ግን ወደ ስራ ቀይሮ ሀብት እንዲገኝበት ባለመደረጉ ከክልሉ አልፎ ሀገርን ሊጠቅም የሚችል ሀብት እንዲሁ ሲረገጥና በብልሹ አሰራር ተጠላልፎ ለመቆየቱ በቅርብ የወጡ መረጃዎች እማኝ ሆነዋል። በክልሉ ቀደም ሲል ያለ ጥናትና ዝግጅት ተገበረ የነበረው የመሬት አሰጣጥ ደግሞ የችግሩ መነሻ እንደሆነ ከፋና ቴሌቪዥን ጋር ቆይታ የነበራቸው የክልሉ ርዕሰ መስተዳደር አቶ ኡመር ኡጁሉ ያነሳሉ። ሰጣት በሁለት መልክ ሲከናወን እንደነበረ የተወሰነ እስከ 500 ሄክታር የክልል መንግስት እንደሆነ ተርጎ ከ500 ሄክታር በላይ በፌደራል ምንም ጥናት ሳይደረግ ዘው በዛው እንዲሰጥ ወንም ለባላብቶች ሲታደል እንደነበረ ሁላችን እናቋለን። በዛን ወቅት ለፌደራልም ሆነ ለክልልም የተሰጡ መረቶች መስተቱም ችግር ሳይሆን ዋናው የተሰጠበት አላማም ፕላስ ወደ ስራ የገቡ ከተሰጠበት አላማ አንጻር ብዙ ያልሄዱበት እንደነበረና ብድር ለማገኛ በሚል ብድር ከወሰዱ በኋላ አብዛኛው አብቶቻቸው ወደ መጡበት ክልል ሲወስዱ እንደነበረና በክልሉ በልማት ስም ሰፋፊ መሬቶችን ወስደው ለአመታት ደብዛቸው የጠፋም አንዳንዶች ደግሞ አለሁ ለማለት ብቻ ጥቂት ስራዎችን ሞክረው የትገባቸው የሚላቸው ሳይኖር ለአመታት አጥረቆይተዋል። ክልሉ በዚህ ላይ ሰፊ ጥናቶችን በማድረግና መሬቱን ለልማት ለማዋል የተለያዩ አቅጣጫዎችን ማስቀመጡን ያነሱት አቶ ኡመድ ትክክለኛ አልሚዎችን ብቻ መለየት የሚያስችል እርምጃ እንደተወሰደም ያነሳሉ። ምንም የመልማት ስራ ያልጀመሩ ባላብቶች ያለ ምንም ቅድመ ሁኔታ መሬቱ እንድነጠቅባቸው፣ ሁለተኛ ስራም ጀምሮ በማል ያቋረጡ አድራሻቸው የሚታወቁም ከሆኑ ስራ ለምን እንዳቋረጡ ተጠርቶ ወደ ስራ መግባት የሚችሉ ከሆነ እንድገቡ፣ በህግ አግባብ ወይንም ባላቸው ሀብት ልክ ማምረት የጀመሩት ባለሀብቶች እነሱም የምንፈልጋቸው ስለሆኑ ድጋፍ ተደርጎላቸው ስራቸው እንዲቀጥል በሚል አቅጣጫ አስቀምጠን እንደ ክልሉ መንግስት ከኢንቨስትመንት ቦርድ ጀምሮ ለመንግስት እነዚህ ምክር ሀሳቦች ቀርቦ ውሳኔ ያስተላለፍንበት ወቅት ነበር። ከዚህ አንጻር ወደ 363 ባለሀብቶች መሬቶቻቸው በአግባቡ ስላለሙ ተነጥቆ ወደ መንግስት ተመላሽ እንዲሆን ተደርጓል። በክልሉ ሰፊ የልማት ስራዎች እንዲተገበሩ ከመቼውም ጊዜ በላይ እየተሰራ እንደሚገኝ ያነሱት ርዕሰ መስተዳድሩ የነበረውን ብልሹ አሰራር እንዳይደገምና የሚሰጠው መሬት ለትክክለኛ አልሚዎች ለመስጠት ጥናት በማድረግ ባለሀብቶችን ወደ ክልሉ እየጋበዝን ነው ብለዋል። እነዚህ የተነጠቁና ቀደም ሲልም ያልተሰራባቸው መሬቶች ከዚህ በኋላ ትክክለኛ ባለሀብት የሆነ ትክክለኛ ኢንቨስተር የሆነው በኢንቨስትመንት ህጉ መሰረት መጥቶ ከጠየቀ እኛ የምንፈልገው ልማት ስለሆነ እኛ የምንፈልገው ህዝባችን በዚሁ መሬት እንዳጠቃላይ እንደ ኢትዮጵያም እንደ ክልል መጠቀም ስለምንፈልግ ማንኛውም ኢንቨስተር አቅም ያለው መጥቶ ኢንቨስት ማድረግ እንዲችል አቅጣጫም በተለያዩ ሚዲያሞችም ጭምር ያስተላለፍንበት ሁኔታ ነበሩ። በተለይ 2012 ላይ በክልሉ ለሚደረገው የኢንቨስትመንት እንቅስቃሴ የመንገድ፣ የመብራት፣ የገበያ ትስስርና ሌሎች የመሰረተ ልማት ጉድለቶች ተደጋግመው ይነሳሉ። ይህን በማስተካከሉ ረገድ ምን እየተሰራ ነው ስንል ለነሳነው ጥያቄ አቶ ኡመድ ይህን ብለዋል። በፌደራል መንግስት ከክልሉ ጋር በመሆን ወደ 3 ትላልቅ መንገዶች እየተሰሩ አራተኛም በዚህ አመት እንደሚጀምር፣ እነዚህ የተጠናቀቁ እንደሆነ የሚቀሩን የክልል ስልጣን የሆኑት ወረዳ ከወረዳ የሚያገናኙ መንገዶች ይሆናሉ። በአሁኑ ሰዓት ባለው ሁኔታ ከተወሰኑ ወረዳዎች በስተቀር ሁሉም ወረዳዎች በመጠኑም በአስፋልትም ባይሰራም ወረዳ ከወረዳ የሚያገናኝ መንገዶች የተሰሩበት ሁኔታም አለ። አሁን እንደ ሀገር ያለው ከመብራት ጋር ያለው የመቆራረጥ ሁኔታም ይሄ እስካሁን ሶልቭ ያልተደረገ ችግር ስለሆነ ከዚህም አንጻርም በዚሁ በመብራት በኩል የተወሰኑ ጥሩ ለስራ ማጀመር ወይንም ስራ ማጀመር የሚቻልበት ሁኔታም አለ። የጋምቤላ ክልል ያልተነካና ብዙ ሀብትን የሚያስገኝ መሬት ዛሬም አልሚዎችን ይጠብቃል። ክልሉም ባስቀመጠው አሰራር መሰረት ማልማት የሚፈልጉ ባለሀብቶችን ለመቀበል ዝግጅቱን አጠናቆ እየጠበቀ እንደሚገኝ ተገልጿል።